ሰላም የባሳፕቲ ቻናል ተከታታዮች ለዚህ ቻናል እስቲ አዲስ ሆናችሁ ሰብስክራይብ ማድረጋችሁን አትርሱ ስገቡ ላይክም ያረጋችሁ ግቡ ሰላም ሰላም ወደነ ይስከብራችሁ የቻናሉ ተከታታዮች እንዲናችሁ ሁሉ ፒስ ሁሉ መልካም እኔ ያለው እግዚአብሔር ይመስገን ይሁን ትላንትና በሰራሁት ቪዲዮ ማለት ነው ኢትዮጵያ ላይ ብዙ ሰዎች የሚያቆጥ ግን ብዙ ብር የሚያስገኝ ኦንላይን ስራ ቢጊ የሰራሁት ቪዲዮ ነበር ያላያችሁ ሰዎች ካላችሁ ማለት ነው ይሄዳችሁ ይሄንን ቪዲዮ ዛሬ የምሳራው ከዚህ ቪዲዮ ቀጣይ ፓርት ስለሆነ ማለት ነው ይሄን ቪዲዮ ቀድሚያ በጥይት ተሻለ ነው ወይም ደግሞ ይሄን ቪዲዮ ካያችሁ በኋላ ይሄን ቪዲዮ ብታዩት ያው ነው ይገባችኋል ማለት ነው አሪፍ የሆነ የኦንላይን ስራ ነው በጣም ብዙ ብር የምታገኙበት የኦንላይን ስራ ስለሆነ ነው ማለት ነው እኔ መርጫው የኦንላይን ስራ ሶ ዛሬ ደግሞ ልክ እንደዚሁ ተመሳሳይ የሆነ የኦንላይን ስራ አዲስ አርገን መስራት እንችላለን የሚለውን ማሳያችሁ በጣም ቀላልና ኢዚ ነው ማለት ነው ምናልባት አሁን ይማውራችሁ ካልገባችሁ ቀርማችሁ ያለፈውን ክፍል ማየት ትችላላችሁ እሱንም ዲስክሪፕሽን ላይ ወይ ኮሜንት መስጫ ላይ አስቀምጣላችኋለሁ ወይ ደግሞ ይሄ ቪዲዮ እንዳለቀ ኢንዲስክሪፕሽን ላይ አስቀምጣላችኋለሁ ማለት ነው እና እሺ ለመጀመሪያ ጊዜ ግን ወደ ቻናሌ መጣችሁ ካላችሁ ቻናሉን ሰብስክራይብ ነው እንዴ እንደውም ባስሊዶ በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቲዩብ ሰብስክራይብ እና ወሽታማችሁን ታሳድጉበት የአኒሜሽን ፊልም አሰራር ሁሉ በቻናሌ ላይ ለቅ ያለው ማለት ነው እነዚህ ሁሉ ለማግኘት ከፈለጋችሁ ፍለፊ ፕሌሊስት አለ ፕሌሊስት የሚለውን መንካት ትችላላችሁ ወይ ደግሞ ከዚህ ቪዲዮ ስር ዲስክሪፕሽን ላይ የፕሌሊስት ሊንኮች አስቀምጣለሁ ገብታችሁ ማየት ትችላላችሁ ፕሊዝ ሰብስክራይብ ማድረጋችሁን አትርሱ አዲስ ከሆናችሁ የደውል ምልክት መጫን ደግሞ ኦል ማድረጋችሁን አትርሱ እና ባሮች ደግሞ ኮሜንት እና ላይክ እያደረጋችሁ ማበረታታታችሁን አትርሱ ማለት ነው ትላንትና ባሳየሁት መሰረት ማለት ነው የዝናብ ድምጾች ወይ ደግሞ ፕላስቲካሎችን ዩቲዩብ ላይ በመልቀቅ እንዴት ብር ማግኘት እንችላለን የሚለውን አሳይቼ ነበር ዛሬ ደግሞ እንዴት ምንም የሚያቋርጥ ኤዲት ሳናረክ ማለትም የ10 ሰዓት የሚያክል ቪዲዮ ኤዲት ሳናረክ በአምስት ደቂቃ ሙዚቃ ብቻ ወይም ደግሞ በአምስት ደቂቃ የዝናብ ድምጽ እንዴት የ10 ሰዓት ቪዲዮ መስራት እንችላለን የሚለውን ነው ማሳያችሁ ምናልባት አሁን ግር ሊላችሁ ይችላል እንዴ ነው በአምስት ደቂቃ የ10 ሰዓት መስራት የሚችለው የሚለውን ሙሉ ስቴፑን አሳያችኋለሁ በጣም ቀላልና ኢዚ ነው ማለት ነው ከእናንተ የሚጠበቀው ሙሉ ስቴፑን መከታተል ነው ማለት ነው እሺ መጀመሪያ የሚያስፈልገው ያ አውዲዮ ላይብረሪ አለ ዩቲዩብ አውዲዮ ላይብረሪ ላይ ገብታችሁ የተመቻችሁ ሙዚቃ ማውረድ ትችላላችሁ ከፈለጋችሁ የፖፕ ሂፕሆፕ ወይም ደግሞ የዝናብ ድምጾችን ወይ ኢንስፓይሬሽን የሆኑ ሙዚቃዎችንም አውርዳችሁ መጠቀም ትችላላችሁ ወይም ደግሞ እዚህ ጋር ፍሪ ሳውንድ የሚባል አለ ምንም አይነት ኮፒራይት ኢሹ ያለበት ምንም አይነት የኮፒራይት ችግር አያጋጥማችሁ በዚህ ዌብሳይት ለማለት ነው ሰርች ታረጋላችሁ የተመቻችሁ ሙዚቃ ሰርች አርጋችሁ ዳውንሎድ አርጋችሁ መጠቀም ትችላላችሁ አሁን እኔ ማሳያችሁ ምንድነው መጀመሪያ ኤዲቲንግ ሶፍትዌር ያስፈልጋችኋል ወይም ደግሞ ሞባይል መተጠቀሙ ካላችሁ ከሞባይላችሁ ላይ ቪዲዮ ኤዲት ሶፍትዌር ወይም ደግሞ ካይን ማስተር ሊሆን ይችላል በሱ መጠቀም ትችላላችሁ እኔ በኮምፒውተር ሰርም መጠቀም ማለት ነው ያዘጋጁት ሙዚቃ አለ ማለትም ከነጻ የሆነ ሙዚቃ አዘጋጅቻለሁ እንዲሁም ደግሞ የዝናብ ድምጽ ወይም ደግሞ ከዚህ ከአውዲዮ ላይብረሪ ነው እኔ እንግዲህ ያዘጋጁት እናንተ ከፍሪ ሳውንድ ላይ ወይም ደግሞ ከአውዲዮ ላይብረሪ ላይ ዳውንሎድ ማድረግ ትችላላችሁ እኔ ያዘጋጁት ስላለ አሁን ቀጥታ ወደዛ ሄዳለሁ ማለት ነው እንግዲህ እዚህ ጋር እንደምታዩት ማለት ነው የዝናብ ወይም ደግሞ የዝናብ ድምጽ እዚህ ጋር ዳውንሎድ አድርጌያለሁ እዚህ ጋር ደግሞ ፎቶ አለ ፎቶ ሳይሆን በቪዲዮ ነው እንግዲህ እኔ ዳውንሎድ ያደረኩት ከየት ነው ቪዲዮ ማግኘት የምችለው ነጻ ቪዲዮ ካላችሁ ደግሞ እዚህ ጋር እንደምታዩት ፒክሰብ የሚባል አለ ፒክሰብ የሚባል ሶፍትዌር ላይ ማለት ዌብሳይት ላይ ሶሪ እዚህ ላይ ተገቡና ሬን ብላችሁ ትጽፋላችሁ ሬን ብላችሁ ከጻፋችሁ በኋላ እዚህ ጋር ቪዲዮና ፎቶ ሚላለ እናንተ መታረጉት ምንድነው ማለት ነው ቪዲዮ ሚላውን እሱ ላይ ክሊክ ታደርጉና ከዛም በኋላ ሰርች ማድረግ ትጀምራላችሁ ማለት ነው ከዛ እዚህ ጋር እንደምታዩት የተለያዩ የዝናብ እየወረደ አይነት የሚያሳይ ቪዲዮዎች አሉ ማለት ነው ድምጽ የላቸውም ነገር ግን ቪዲዮዎች ናቸው እነሱን አንዱን ገብታችሁ ዳውንሎድ ታደርጉታላችሁ ማለት ነው እንግዲህ እኔ አሁን ያዘጋጀሁት ስላለ እነዚህ ሁለቱን ሳባረግና ይዤ እዚህ ፊልሞራ ላይ አስቀምጣቸዋለሁ ማለት ነው እኔ ያው ፊልሞራ በጣም የሚመቸኝ ሶፍትዌር ስለሆነ ነው ለኤዲቲንግ በጣም ቀላል ነው ሶ ምን እናረጋለን እንግዲህ መጀመሪያ ላይ እዚህ ጋር እንደምታዩት ይሄኛውን ሳባረግ አስገባዋለሁኝ ከዛ እዚህ ጋር እንደምታዩት ገብቶልኛል ማለት ነው ከፈለጋችሁ ደግሞ እዚህ ጋር ማየት ትችላላችሁ ሙዚቃውን አሁንም ሳይ ቪዲዮ ልክ ስከፍተው እንደምታዩት እንደዚህ ዝናብ እየተንጠባጠበ በመስታወት ነገር ነው የሚያሳየው ያፈነው አለ አይደል ውሃ አፈነ ሲያረግ መስታወት ላይ የሚያሳይ ላይክ ዝናብ እየዘነበ አይነት ነገር ነው ማሰብ ያለባችሁ ማለት ነው ሳን እንደምታዩት ምንም አይነት ድምጽ የለም ማለት ነው ነገር ግን ያወረድኩት ድምጽ አለ ማለት ነው የዝናብ ድምጽ ስላወረድኩኝ ይሄኛውን ሳባረገውና ከቪዲዮ ስር አስቀምጣለሁ ማለት ነው ከቪዲዮ ስር አስቀምጣለሁ አሁን እንግዲህ ቼክ ማድረግ እንችላለን ቪዲዮውን ፕሌይ ሳረገው የዝናብ ድምጽ ይመጣል ማለት ነው አሁን ፕሌይ አረኩት እንደምታዩት ማለት ነው ሙዚቃው አለ ዝናብ እየዘነበ ነው ማለት ነው እንግዲህ እዚህ ጋር ጭልም ያለው ለምንድነው እዚህ ጋር አልፍ ይዋለው ማለት ነው አይታችሁታ ሙዚቃውን
እዚህ ጋር አልፎታል ፒክቸሩ እስከዚህ ብቻ ነው ሶሪ ቪዲዮ እስከዚህ ነው ሙዚቃው ግን አልፎታል ስለሆነ ኢንን እኩል ለማድረግ ማለት ነው መሳብ አለብን ነገር ግን ቪዲዮ ላይ ሲሆን ፎቶ ነው እስከመጨረሻው ድረስ መሳብ እንችለው ስለሆነ ምን እናረጋለን ይሄኛውን እጭኛውን ሳብ እናረጋትና እስከ ቪዲዮ መጨረሻ ላይ እናርጋዋለን አሁን እንደምታዩት ቪዲዮውና ሙዚቃው እኩል በኩል ሆኗል ማለት ነው እንደገና ደግሞ እንደምታዩት የቪዲዮ መጨረሻ ያው እዚህ ጋር እንደምታዩት እዚህ ጋር ባረጋው አሁን ለምሳሌ መጨረሻ ላይ ያደረኩት የቪዲዮ መጨረሻ ደቂቃው ለማይክ እንደምታዩት 33 ሰከንድ ነው አንድ ደቂቃ እንኳን ያልሞላ ነገር ግን እቺኛው ለአንድ ለ10 ሰዓት እንዴት እንደማቆያት አሳያችኋለሁ ዩቲዩብ ላይ ለ10 ሰዓት በዛው ይማል ምን ማለት ነው ወሽ ታይማችሁ የሚጨምርላችሁ በአንድ ጊዜ ነው ለምሳሌ 100 ሰው እንኳን ቢገባላችሁ የ10 ሰዓት ቪዲዮ በ100 ሰው ቢታይላችሁ 10 ምን ያህል ሰዓት እንደሚታይላችሁ ማለት በጣም ብዙ ሰዓት ይታይላችኋል ሰብስክራይብ እንደዛው ይታይላችኋል ማለት ነው እንዴት ነው ኢትዮጵያ ውስጥ ይሄ ነገር አይቻልም ማንም ሰው የሙዚቃ ለምሳሌ ዝናብ ሰርች አድርጎ የሚሰማ የለም ነገር ግን ውጭ ሀገር ነው ይሄን ነገር ማሳያችሁ ኪወርዳችሁን የዩቲዩብ ቻናላችሁን ኪወርድ ወይም ደግሞ ዲስክሪፕሽናችሁን ታጋችሁን የቻናላችሁን ስም ራሱ ሪላክስ ምናምን የሚል ቻናል ሰጣችሁት ነው እንግዲህ ይሄንን መስራት የምትችሉት ማለት ነው ምክንያቱም ኢትዮጵያ ላይ ይሄ ነገር አይሰራም ማለት ነው ኢትዮጵያኖች ይሄን ነገር አያውቁም ሲጀምር ማለት ነው ስለሆነ ምን እናረጋለን ይሄኛውን እንደምታዩት ትንሽና 33 ሰከንድ ናት ማለት ነው ሶ ይሄኛውን ቀጥታ ኤክስፖርት እናረጋዋለን ሶሪ ኤክስፖርት ያ ኤክስፖርት እናረጋዋለን ማለት ነው ከዛ ኤክስፖርት የሚለውን አንድ ክሊክ አረግነው በኋላ እዚህ ጋር በምን ላይ ላርግላችሁ ይያለ ነው በፈለጋችሁት ፎርማት ኤክስፖርት ማድረግ ትችላላችሁ እኔ በኢምፎር አደረኩት ማለት ነው ታይትሉንም ሰጣዋለሁኝ ሬንግ ብዬ ሰጣሁት ማለት ነው ከዛም በኋላ እቺኛው አነካታለሁኝ ከዛ ኒው ፎልደር ከዛ ኦኬ ለዋለሁኝ ማለት ነው አሁን እኔ ከፈትኩኝ የፈጠርኩለት ፎልደር ላይ ሆኖልኛል ከዛም በኋላ ኤክስፖርት አደርጋለሁ እናንተም ደግሞ በሞባይላችሁ ማለት ነው ምን ላይ ታረጋግጣላችሁ እናንተ የፈለጋችሁት የምታስቀምጡበት ፎልደር ላይ ሴሌክት አርጋችሁ ይሄ ቪዲዮ ኤዲት አርጉ ሲጨርስ እዛ ላይ ይገባላችኋል ማለት ነው አሁን ምን ያረጋግልኝ ነው ማለት ነው ኤክስፖርት ያረጋግልኝ ነው አሁን ይሄንን ቪዲዮ ፖዝ አርጎና ልክ እንዳለቀ ድጋሚ አመጣለሁ ማለት ነው እሺ ተመልካቾች እንግዲህ እንደምታዩት ጨርሷል ማለት ነው ሚሽን ኮምፕሊት ሆኗል ስለሆነ ፋይንድ ታርጌት ሚሊዮን አንድ ክሊክ አረጋዋለሁ ከዛ በኋላ ኤዲት አርጉ ስለጨርሰ ወደዛ ቦታ እንሄዳለን ከዛ አሁን አሳያችኋል ቪኤልሲን ተጠቅመን እንዴት አድርገን ሰዓታችንን ማሳደግ እንደምንችል እንዲሁም ደግሞ ብራችንን እንዴት መስራት እንደምንችል በVLC ማለት ነው በጣም የሚጠቅማችሁ ነው ይሄ መረጃ ማለት ነው እስከ ሙሉ ተከታተሉት እንግዲህ እንደምታዩት ቀደም ሁለት ነበር አሁን ሶስት ሆኖልኛል ማለት ነው ይሄ ማለት ሬን ሚለው እዚህ ስም የሰጠሁት ማለት ኤክስፖርት ያደረኩት ነው አሁን እነዚህ ሁለቱ አይጠቅሙንም ማለት ነው ሶ ምን እናረጋለን እነዚህ ከፈለግን ዲሊት እናረጋቸዋለን ማለት ነው ወይም ደግሞ መተው ትችላላችሁ ሶ ምን እናረጋለን አሁን ኤም ቪዲዮ ነው እንግዲህ አሁን ለምሳሌ ቼክ እናርገው ከፍተን ኤዲት መሆኑን እንዴት እንደሚያሳይ ማለት ነው እንግዲህ እንደምታዩት ድምጹን ከፍ አድርጌ ላሰማችሁ እንደምታዩት ተመልካቾች ያው 33 ሰከንድ ነው ማለት ነው ያው 33 ሰከንድ ነው ማለት ነው ከአንድ ሰከንድ በኋላ እቺ ታልቃለች ማለት ነው ነገር ግን እኔ ማሳያችሁ ይሄ 33 ሰከንድ 10 ሰዓት እንዴት አድርገን ማቆየት እንችላለን ዩቲዩብ ላይ ለ10 ሰዓት ያን እንዲታይ ማድረግ ላይቭ ገብተን ላይቭ ላይ አሁን እቺ ብንለቃት እቺን ሰከንድ 33 ሰከንድ ታይታ ወደ ይዘጋል ላይቭ ማለት ነው ነገር ግን እኔ ማሳያችሁ ለ10 ሰዓት ወይም ደግሞ ለፈለጋችሁ ወይም ለ24 ሰዓትም ሊሆን ይችላል ነገር ግን እናንተ በተመቻችሁ ሰዓት ያክል እንዴት ማቆየት እንችላለን የሚለው ነው አሁን የማሳያችሁ ማለት ነው ቀላል ነው ምን እናረጋለን የሚያስፈልገን OBS የሚባል ሶፍትዌር አለ ማለት ነው ይሄን ሶፍትዌር OBS የሚባልን ሶፍትዌር ዳውንሎድ አድርጉት ማለት ነው ይሄን ሶፍትዌር የት ነው ማግኘት የምችለው ካላችሁ እኔ ቴሌግራም ላይ ታገኙታላችሁ የቴሌግራም ላይ ደግሞ ሊንክ የታስቀምጣላችኋለሁ ይሄን ቪዲዮ ከመታየት ስራ አስቀምጣላችኋለሁ ማለት ነው ከዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ OBSን ኢንስቶል ታረጉታላችሁ እኔ ኢንስቶል አድርጌያለሁ ቀላል ነው ቀጥታ ኢንስቶል ማድረግ ነው የሚያዛችሁን ኢንስቶል ኔክስት ኔክስት ይያላችሁ ኢንስቶል ማድረግ ነው እኔ ሰርች አረጋለሁ ማለት ነው እዚህ ጋር OBS ብዬ ሰርች አረጋለሁ እንግዲህ እንደምታዩት ያው OBS አምጥቶልኛል ማለት ነው ይሄንን ደብል ክሊክ አድርጌ ከፍቷለሁ እሺ ተመልካቾች እንግዲህ እንደምታዩት ማለት ነው OBS ስቱዲዮ እንግዲህ ይሄንን ከፍቻለሁ ማለት ነው በጣም ምርጥ ነው ለዩቲዩብ ላይቭ ስትሪም ለመግባት ማለት ነው ኮምፒውተር ለምትጠቀሙ በጣም ምርጥና ምርጥዬ ነች ተጠቀሙበት ብዙ ዩቲዩበሮች የሚጠቀሙበት ነው ትልልቅ ዩቲዩበሮች ራሱ ላይቭ ስትሪም የሚገቡበት እንዲሁም ደግሞ ቲዩቶሪያሎች የሚሰሩት በዚህ ነው ማለት ነው እና ተጠቀሙበት ይላልሁ ከዛም በኋላ ይሄን ከማረጋችን በፊት ማለት ነው VLC ያችን እንከፍታለን VLC ሶፍትዌሩን እንከፍቷለን ማለት ነው
እንግዲህ የVLC ሶፍትዌር እንዴት ነው ማግኘት የሚቻለው ወይም ደግሞ VLC ያው ብዙዎቻችሁ ኮምፒውተር ላይ ይኖራል ነገር ግን ላሊላችሁ ሰዎች ይሄንን ቴሌግራም ላይ አስቀምጣላችኋል የዚህ ሶፍትዌር ማለት እሱን በጣም ቀላል ነው ለመጫን ቀጥታ ኔክስት ኔክስት ይያላችሁ የምትከፍቱ ሶፍትዌር ስለሆነ ማለት ነው ከዛ እዚህ ጋር እንደምታዩት VLC ከፍቻለሁ ማለት ነው ከዛ በኋላ ራይት ክሊክ እንነካለን ከዛ በኋላ እዚህ ጋር አንድ ዙም አድርጌ ላሳያችሁ ራይት ክሊክ እንነካለን ከዛ በኋላ እዚህ ጋር ቱል ሚላለ ቱል ሚለው መንካት ትችላላችሁ ከዛ ወደ ታች ዝቅብላችሁ ፕሪፈረንስ ቢለው መንካት ትችላላችሁ ወይም ደግሞ ማለት ነው ወደ ላይ ከፍ ትሉና እዚህ ጋር ቱል ምትላለች ቱል ምትሏን አንድ እንነካለን ከዛ በኋላ እዚህ ጋር ፕሪፈረንስ ምትሏን እሷንም አንድ ክሊክ እናረጋለን ማለት ነው እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ዝርዝር አምጥቶልኛል ማለት ነው ምን እናረጋለን ወደ ታች ዝቅ እንላለን እዚህ ጋር ወደ ታች ዝቅ ብለን ኦል ምትላለች ኦል ምትሏን አንድ ክሊክ እናረጋለን ከዛ በኋላ እዚህ ጋር ኢንተርፌስ ከሚለው ስር ማለት ነው main interface ምትሏን እሷን አንድ ክሊክ እናረጋታለን ከዛ qt ምትል abbreviation አለች እዚች ጋር እሷንም አንድ sorry አንድ ክሊክ እናረጋለን ማለት ነው ከዛ end ካደረግን በኋላ ማለት ነው እዚህ ጋር ምን ይላል ማለት ነው show notification pop up contract change ይላል ማለት ነው ይሄ ማለት ከአንድ ቪዲዮ ወደ አንድ ቪዲዮ ሲነሳ እነዚህ notificationዎች እንዳይመጡ VLC ላይ notification እንዳይታይ ለማድረግ ነው እዚህ ጋር ማሳያችሁ when maximize ይላል ማለት ነው እዚህ ጋር when maximize ማለት ይሄንን ልክ ላይክ እንደዚህ ማለት ነው ይሄኛው ስናቃው በትልቁ ይሆና እንደግም ደግሞ እቺኛው ማይነስ ስናቃት ተጣፋና ሙዚቃው ብቻ እንዲሰማ ማድረግ ነው ስለሆነ በማክሲማስ በሚሆን ጊዜ ነው ኖቲፊኬሽን ወይም ደግሞ ማስታወቂያ ሙዚቃ ተቀይሯል ወይም ደግሞ ቪዲዮ ተቀይሯል የሚለው እንዲሆነልን ነው ወይም ደግሞ ሁሌም እንዲሆነልን ነው ይለኛል እዚህ ጋር always እና ደግሞ pain maximize ይላል እኔ ግን never እለዋለሁ ምንም አይነት ማስታወቂያ እንዲመጣብኝ ወይም ደግሞ ኖቲፊኬሽን እንዲገባብኝ ስለማልፈልግ never የሚለው ከነከው በኋላ ወደ ታች ዝቀልና ሴቭ ምትሏን አንድ ክሊክ አረጋለሁ ማለት ነው እንግዲህ እንደምታዩት አሁን ምንም አይነት ማስታወቂያ አይገባም ማለት ነው ላይቭ ስትሪም በመገቡ ጊዜ ምንም አይነት ማስታወቂያ አይገባላችሁ ከዛም በኋላ አንድ ላሳያችሁ ለእናንተ ባይ ዲፎልት የሚመጣላችሁ እዚህ ጋር ማለት ነው እቺኛው ምትታያችሁ ሪሳይክል ምትመስሏን ዙሮያ ምትመስሏን ወይም ደግሞ አንድ ዙም አድርጌ ላሳያችሁ ድጋሚ እቺኛው ማለት ነው እቺ አንድ ክሊክ እናረጋታለን ይሄ ማለት አንድ ቪዲዮ አጫውቶ ልክ እንደጨረሰ መልሶ ራሱን እንዲያጫውት የሚያደርግ ነው ማለት ነው አንዱን እንደጨረሰ ድጋሚ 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 ያረገ ያጫውተዋል ማለት ነው አይ ቲንክ አሁን ሐሳቢ ይሄን ቪዲዮ አላማ ይገባቻል ብዬ አግኝታችሁኛል ብዬ አስባለሁ ማለት ነው ሶ ምን እናረጋለን ይሄኛው ቀድም ያዘጋጀነው ማለት ነው ይሄኛው ሳብ አድርገን የትንወስዷለን VLC ላይ ልቅቅ እናረጋለን ማለት ነው ከዛም በኋላ አንድ ፖዝ ላርገውና ማስጀመር የለብንም ከዛም በኋላ እንዲካደረግነው በኋላ ምን እናረጋለን ወደ OBS ስቱዲዮ እንመለሳለን ማለት ነው OBS ስቱዲዮ ላይ ከገባን በኋላ እዚህ ጋር መጀመሪያ ሴን ሚሊዮን እንከፍታለን አንድ ዲሊት ላርጎና መጀመሪያ ያደረኩትን እዚህ ጋር እንደምታዩት ማለት ሴን ነው መሰለኝ አጠራሩ አይ ዶንት ኖ ብቻ ግን በዚህ ስር ዝቀንና ቺ ፕላስ ምልክቷን አንድ ክሊክ እናረጋለን ከዛም በኋላ እዚህ ጋር ኦኬ እናረጋለን ማለት ነው ከዛም በኋላ እዚህ ጋር አንድ ገባለን ከዛ እዚህ ጋር ፕላስ ምትላለች ፕላስ ምትሏን አንድ ክሊክ እናረጋለን ከዛም በኋላ እዚህ ጋር ጌም ካፕቸር ሚሊዮን ጌም ካፕቸር ምትሏን ሶሪ ካፕቸር ምትሏን እሷን አንድ ክሊክ እናረጋለን ከዛም በኋላ እንዲ ካደረግነው በኋላ ማለት ነው ኦኬ ምትላለች ኦኬ ምትሏን አንድ ክሊክ እናረጋለን ከዛን እንደዚህ ካደረግነው በኋላ እዚህ ጋር ሞድ ሚላለ ሞድ ምትሏን እዚህ ሞድ ሚለው ጋር እሱን አንድ ክሊክ እናረጋና ስፔሲፊክ ዊንዶ ምትሏን አንድ ክሊክ እናረጋለን ያው እዚህ ጋር እንደምታዩት ሞድ ሚሊዮን ከነካነው በኋላ ካፕቸር ስፔሲፊክ ዊንዶ ምትሏን እሷን አንድ እንነካለን ማለት ነው ከዛ እዚህ ጋር ካፕቸር ስፔሲፊክ ዊንዶ ሚሊዮን ከነካነው በኋላ ማለት ነው ዊንዶ ምትላለች እዚች ጋር ዊንዶ ምትሏን እሷን አንድ ክሊክ ካረግነው በኋላ እዚህ ጋር ምን ያመጣልና ማለት ነው ሪካርዲንግ ሚላለ VLC ሜዲያ ፕሌየር ሚላለ ማለት ነው እኔ VLC ሜዲያ ፕሌየር ሚሊዮን እሱን አንድ ክሊክ አረጋለሁ ይሄ እንግዲህ ምን ማለት ነው VLC ብቻ ነው እዚህ ጋር ሪካርድ የሚያደርግልኝ የVLC ብቻ ነው እያመጣ እዚህ OBS ስቱዲዮ ላይ ሪካርድ የሚያደርገው OBS ስቱዲዮ ላይ ሪካርድ አረገ ማለት ነው YouTube ስቱዲዮ ላይ ደግሞ YouTube ላይቭ ስትሪም ላይቭ በመስገቡ ጊዜ የOBS ነው ብቻ ነው ላይቭ ስትሪም የሚለቀው ማለት ነው ስለሆነ የVLCያችንን ብቻ ነው እዚህ ጋር ላይቭ ስትሪም ያረገ የሚያሳይ ማለት ነው ከዛም በኋላ ይቅርታ ወደ ታች አንድ ይዝቀንና ይሄኛው ኦኬ የሚለውን አንድ ክሊክ እናረጋለን እንግዲህ እንደምታዩት ገብቷል ማለት ነው አሁን እዚህ ጋር ገብቶልኛል ማለት ነው እሱን ቼክ ለማድረግ ለማሳየት አንዴንን ቪዲዮን ላሳያችሁና ከጎን በጎን ላሳያችሁ እዚህ ጋር እንደምታዩት የVLC ነው እዚህ ጋር ደግሞ የምታዩት ማለት ነው የምኑ ነው የOBS ስቱዲዮ ነው ማለት ነው ቀጥታ ከዚህኛው ሪካርድ ያደረገ ነው እዚህ ጋር የሚያስገባልኝ ማለት ነው ለምሳሌ ይሄንን ፕሌይ ልበለው እንደምታዩት እዚህ ጋር ያጫወተ ነው አንዴ ድምጹን ልቀንሰው እንደምታዩት ማለት ነው እዚህ ጋር ቪዲዮን ያጫወተው ነው
እንደገና ደግሞ እዚህ ጋር የሚታየው ኦን ታይም እዚህ ጋር ማለት ነው ያጫወተው ነው ማለት ነው ሪካርድ አርኮ እዚህ ጋር ያሳየ ነው እንግዲህ አሁን እኛ የምንለቀው እዚህ OBS ላይ የሚታየው ማለት ነው እዚህ OBS ላይ ያለው ደግሞ ወደ YouTube ደግሞ ቀጥታ እንዲታይ እናረጋዋለን ማለት ነው እንግዲህ ምናልባት ስክሪኑ አነሰ ልትሉ ትችላላችሁ ለምሳሌ ይሄኛው ማለት ነው አንዴ ፉል አርጎና አንዴ ማይነስ ላርገው ስክሪን ያንስባችሁ ከሆነ ማለት ነው ሪሳይዝ ማድረግ ትችላላችሁ እቺማን አንዴ እዚች ጋር ያለችው ማለት ነው እሷን ይዛችሁ ወደ ጎን እንዲሳብ በመታረጉት ጊዜ ሙሉ ይሆንላችኋል አይታችሁታል አሁን ሙሉ ሆኗል ማለት ነው ከፈለጋችሁ ወደ ታች ወደ ጎን ያረጋችሁ በፈለጋችሁ ሳይዝ ማድረግ ትችላላችሁ አሁን ሙሉ ሆኖልናል ማለት ነው ከዛ በጣም ወሳኝ የሆነው ነገር ደግሞ ማይክ ማወቅ አለባችሁ እዚህ ጋር ዴስክቶፕ አውዲዮ እና እዚህ ጋር ማይክ የሚላለ ማይክ የሚለው ማለት ነው ይሄኛውን ኦፍ ታረጉታላችሁ ይሄኛውን ኦፍ ታረጉታላችሁ እንደዚህ ወስዳችሁ እዚህ ጋር ኦፍ ታረጉታላችሁ ዴስክቶፕ አውዲዮ የሚለውን ደግሞ ምን ታረጉታላችሁ ማለት ነው ሙሉ እስከ መጨረሻ ታረጉታላችሁ ምክንያቱም ማይክ የሚለው አሁን እናንተ የምታወቁት ወይም ደግሞ አጠገባችሁ ያለው ሰው በሚሾካሹክ ወይም ደግሞ ሙዚቃ ቢከፈት ማለት ነው ይሄንን ሊረብሽ ይችላል ሪካርድ የምታረጉት ሙዚቃ ላይ ተቀይጦ ሚክስ ሆኖ ስለሚገባባችሁ ይሄኛው ታጠፉታላችሁ ከዛ የኮምፒውተራችሁ ድምጽ ብቻ ወደ ዩቲዩብ እንዲወጣ ማድረግ ትችላላችሁ በዚህ መልኩ ማለት ነው ይሄ በጣም አሪፍ ነው ማለት ነው ከዛ አንዲ ካደረግን በኋላ አንዴ ነው ከዩቲዩብ ጋር እናገናኘው ካላችሁ ደግሞ በጣም ቀላል ነው የት እንሄዳለን እዚህ ፋይል ሚላለን አንዴ ላሳያችሁ ወደ ላይ እንሄድና እዚህ ጋር ፋይል ሚላለን ፋይል ሚሎን አንዴ ክሊክ እናረጋለን ከዛ በኋላ እዚህ ጋር ምን እናያለን ማለት ነው ሴቲንግ መተላለች ሴቲንግ መተሏን እሷን አንዴ ክሊክ እናረጋለን እሺ ተመልካቾች ሴቲንግ ላይ ከገባን በኋላ እዚህ ጋር ምን ያሳየናል ማለት ነው ስትሪም መተላለች ስትሪም መተል ካልታያችሁ አንዴ ዙም አርጌ ላሳያችሁ ጀነራል ምን አንብለው እዚህ ጋር ከተደረደሩት ውስጥ ስትሪም ሚሎን እሱን አንዴ ክሊክ እናረጋለን ስትሪም ሚሎን ክሊክ አረግን በኋላ እዚህ ጋር ያመጣልናል ማለት ነው ሰርቨር ሚሎን እዚህ ጋር ክሊክ አረጋችሁ ምናልባት ትዊች ወይም ደግሞ ትዊተር ኦር ፌስቡክ ላይቭ ሊሆን ይችላል ከፈለጋችሁ ላይቭ ስትሪም በፌስቡክ ላይ መግባት ትችላላችሁ ባይ ዘ ዌይ ለዩቲዩብ ብቻ አይደለም ማለት ነው ሶ ምን እናረጋለን እዚህ ጋር ዩቲዩብ ሚሊዮን የመጀመሪያው እሱን አንዴ ክሊክ እናረጋለን ከዛም በኋላ እዚህ ጋር ፕራይመሪ ዩቲዩብ ኢንገስት ሰርቨር መሰል ሚለው እሱንም አንዴ ክሊክ አረጋችሁ እዚህ ጋር ባካፕ ዩቲዩብ ኢንገስት ሰርቨር ከሚለው ፕራይመሪ ሚሊዮን እሱን አንዴ ክሊክ ታረጋላችሁ ማለት ነው ከዛን እዚህ ጋር ነው አሁን ለምሳሌ እንዴት ነው እናገናኘው ሚሊዮን እዚህ ጋር ኪ አለ ኪ ማለት ነው ስትሪም ኪ የሚባለው የስትሪም አይ ቲንክ ቁልፍ ቃል ነው የሚባለው የሱ ማለት ነው እዚህ ጋር እናስገባለን ማለት ነው ኬት ነው እንዴት ነው እናስገባው ካላችሁ ቀጥታ ወደ ዩቲዩብ እንሄዳለን ወደ ዩቲዩባችን ከሄድን በኋላ ማለት ነው እዚህ ጋር ኮርነር ላይ ክሬት ሚላለ ክሬት ሚሎን አንድ ክሊክ እናረጋለን አፕሎድ እታች ማለት ነው ጎ ላይቭ ሚላለ ጎ ላይቭ ሚሎን አንድ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ከፍቶልኛል ማለት ነው ስትሪሙን ከዛም በኋላ እዚህ ጋር ኤዲት ሚላለ ማለት ነው ከዚህ በፊት ገብታችሁ ከሆነ እዚህ ጋር ቴክስት ያመጣላችኋል እኔ ከዚህ በፊት ላይቭ ስትሪም ስለገባው ነው ከገባችሁበት በዛው ላይ ያመጣችሁና ኤዲት ሚሎን ትነኩታላችሁ ማለት ነው ወይም ደግሞ ቀጥታ ስማችሁን ታይትል ላይ ታስገባላችሁ እኔ ኤዲት ሚሎን እነካዋለሁ ማለት ነው ከዛን ተመልካቾች እንግዲህ እንደምታዩት እዚህ ጋር ማለት ነው ታይትል አስገባይልኝ ማለት ነው ለቪዲዮ ታይትል አስገባለኝ ዝም ብዬ ሬን እለዋለሁ ሬን ሪላክስ ላለው እናንተ ግን ሰርች የሚደረግ ኪወርዶች ነው እዚህ ጋር የምታስቀምጡት ማለት ነው እንደገና ደግሞ ዲስክሪፕሽን አለ ዲስክሪፕሽን ላይ ዝም ብላችሁ አትጻፉ ኪወርድ ለሰርች የሚደረጉ ኪወርዶች የምታስቀምጡት ለምሳሌ አኒ ቪዲዮ ሰር ዲስክሪፕሽን ላይ ገብታችሁ ማየት ትችላላችሁ አብዛኞቹ ኪወርድ ናቸው ማስመጣቀም ኪወርድ ነው ሰዎች በቀላሉ የኔን ቻናል እንዲያገኙት ወይም ደግሞ በሰርች ሌላ ቪዲዮ ሲፈልጉ የኔን ቻናል ዝርዝር ውስጥ እንዲገኝ ያደርጉት መንገድ እንግዲህ በኪወርድ ነው ማለት ስለሆነ እናንተ ኪወርድ ተጠቀሙ ማለት ነው ሬን ሪላክስ አልኩት ዲስክሪፕሽኑንም እንደዛው ሬን ሪላክስ አልኩት ማለት ነው ለኤግዛምፕል ነው ከዛ ወርታይት ዝቅ ትላላችሁ ማለት ነው ቪዚብል ሚለውን ፐብሊክ ላይ ታረጋግጣላችሁ ካታጎሪውንም እንደዛው ለተመቻችሁ ታረጋግጣላችሁ ታብናይል ካላችሁ ደግሞ ታብናይላችሁን ማስገባት ትችላላችሁ ማለት ነው እንዴት ነው ታብናይል ማስገባት የሚቻለው ካላችሁ እኔ ከዚህ በፊት እነሱ ላስገባሁት ነው እናንተ ደግሞ ቀጥታ ታስገባላችሁ ወይም ደግሞ ቼንጅ ብላችሁ ከኮምፒውተራችሁ ላይ ወይም ከሞባይላችሁ ላይ ታስገባላችሁ ከዛም በኋላ ወደ ታች ዝቀነላለን እዚህ ጋር yes it's made for kid እና not ሚለውንም ኖት ላይ ታረጋግጣላችሁ ለጻናት ስላልሆነ ከዛን አሁን ወደ ታች ዝቀትሉና እንግዲህ እዚህ ጋር ታግ አለ ታጉንም ታስተካክላላችሁ ሰዎች ሰርች ላይ ያረጉ ሙዚቃ ከሆነ ሙዚቃ ታጎችን ታስገባላችሁ አሪፍ አሪፍ የሆኑ ታጎችን ታስገባላችሁ ማለት ነው ስለ ታግ አስገባብ ደግሞ ከዚህ በፊት አሳይቻለሁ እሱን ዲስክሪፕሽን ላይ አስቀምጥላችኋለሁ ከዛ እዚህ ጋር ላንግ ቪዲዮ ላንጉጅ ሚለው እንግሊዝ ላይ ማረጋችሁን አትርሱ ማለት ነው እዚህ ጋር ደግሞ ቪዲዮ ሎኬሽን ሚለውን ደግሞ ይሄንንም የታረጉታላችሁ ዩናይትድ ስቴትስ ላይ ታረጉታላችሁ ማለት ነው ዩኤስኤ አይታችሁ እዚህ ጋር ዩኤስኤ ሚለውን አመጣልኝ ማለት ነው
ከዛ ይሄንን አንድ ክሊክ አረጋጓል እንግዲህ እንደምታዩ ዩኤስኤ ገብቷል ማለት ነው ምክንያቱም ኢትዮጵያ ላይ ይሄ ነገር አይታየም ሪከርድ ዴት ሚለውን ደግሞ ይሄንን ክሊክ ታረጉትና ማለት ነው ክሊክ ታረጉታላችሁ ከዛ ኦኬ ስታረጉት አሁን ያላችሁበት ቀን ያመጣላችሁ በዚህ ሰዓት ሰው ሰርች ያረጋጉ ያገኛችኋል ማለት ነው ያው እነዚህ ሁሉ ካረጋችሁ በኋላ እዚህ ጋር ሴቭ ሚላለ ሴቭ ከማረጋችሁ በፊት ላይቭ ላይ በጣም ብዙ ሰው የሚገባ ከሆነ ላይቭ ቻት ሚለውንም አንዴት ገባላችሁ ኢነብል ላይቭ ቻት ሚለውን እሱን ክሊክ ማረጋችሁን አትርሱ ሰዎች ላይቭ ላይ ኮሜንት እንዲሰጡ ኢነብል ስሎ ሞድ ሚለውን ደግሞ ከፈለጋችሁ በየ60 ሰከንድ ሰዎች ኮሜንት ሲሰጡ በየ60 ሰከንድ እየተለያየ እንዲሆን ማድረግ ነው ማረክ ትችላላችሁ ከዛም በኋላ እዚህ ጋር ሴቭ ሚለውን አንድ ክሊክ እናረጋለን ከዛን ተመልካችሁ እንግዲህ እንደምታዩት ማለት ነው ተጠናቋል ሁሉ ነገር ማለት ነው አሁን ይቀርን ኪ ነው ቁልፉን ነው የምናገኘው እዚህ ጋር ሪሴት እንተናች ሪሴት እንተናን አንድ ክሊክ አርገን ሪሴት እናረጋዋለን ማለት ነው ከዛም በኋላ ያው ትንሽ ስለቆየውበት ነው ኪውን እንዳይረሳው ማለት ነው ከዛ እዚህ ጋር ኮፒ ሚላለ ኮፒ እንተናን አንድ ክሊክ እናረጋለን ከዛ ወዴት እንሄዳለን ማለት ነው ወደ OBS ስቱዲዮ እንገባለን ማለት ነው የOBS ስቱዲዮ ላይ ከገባን በኋላ ቀድም ኮፒ ያደረግነውን እዚህ ጋር ፔስት እናረጋዋለን ከዛም በኋላ አንዲች ማዝቀል አርጋትና ወደ ላይ ዝቅ ወደ ታች እናርጋውና አሁን እዚህ ጋር አፕላይ የሚላለን ከዛም በኋላ ኦኬ እንለዋለን ማለት ነው አሁን እንግዲህ እንደምታዩ በተሳካ ሁኔታ ከዩቲዩባችን ጋር ይሄ OBS ስቱዲዮ ተገናኝቷል ማለት ነው አሁን ማድረግ ያለብን ምንድነው ቪዲዮ ማጫወት ነው ማለት ነው ቪዲዮን ከማጫወታችን በፊት ደግሞ ማድረግ በጣም ወሳኝ የሆነ ነገር አለ እሱ ምንድነው ወደዚህ ጋር ትሄዱና ኮንትሮልስ በሚለው ዝርዝር ላይ ማለት ነው ስታርት ሪኮርዲንግ የሚለው አንድ ክሊክ እናረጋዋለን እንደምታዩት ስታርት ማድረግ እዚህ ጋር የቀይ ምልክት አለች ሪከርድ እያረገ ነው ማለት ነው እንደገና ደግሞ ስታርት ምን ይላል ማለት ነው ስትሪሚንግ የሚላለን ስታርት ስትሪም የሚለውን አንድ ክሊክ ስናረገው ቀጥታ ወዴት ይሄዳል ማለት ነው ከዩቲዩብ ጋር እዚህ ጋር እንደምታዩት ኮኔክት መሆን ይጀምራል ማለት ነው አሁን ኮኔክሽኑ አሪፍ ስላልሆነ ነው እኔ ጋር ትንሽ ኮኔክቱ አዛ ስለሆነ ያው እንግዲህ እንደምታዩት እንደውም ተገናኝቷል ኔትወርክ የለም ነበር እኔ ጋር ብዙ ያስቸግረኛል ግን እዚህ ጋር በተሳካ ሁኔታ ተገናኝቷል ማለት ነው አሁን ይሄ የተገናኘውን ኔትወርክ ማለት ነው ምን እናረጋዋለን እንግዲህ እንደምታዩት ጀምሯል 0.03 እያለ ነው እየሄደ ነው ማለት ነው ከዛ ምን እናረጋለን አሁን OBS ስቱዲዮ ላይ እንመለሳለን እንሄዳለን OBS ስቱዲዮ ላይ እዚህ ጋር እንደምታዩት ማይክ የሚለው ማለት ነው ኦን ነው አሁን እኔ የማወራው ነገሮች እንዳለ አሁን ዩቲዩብ ላይ ኦንላይን እየተላለፈ ነው የማወራው ድምጽ ሁሉ ይሰማል ማለት ነው ስለሆነ ይሄኛው ምን እናረጋዋለን ኦፍ እናረጋዋለን ይሄንን ኦፍ እናረጋዋለን ምናልባት ኦፍ ሳረጋው አውቶማቲካሊ ሲስተሙ የኔ አሁን ማወራላችሁ ሊያጠፋው ስለሚችል እንደዚህ ተዋዋለው ማለት ነው ሰው እናረጋ እናንተ ግን ይሄንን ኦፍ አርጋችሁት በዲስክቶፕ አውዲዮ ብቻ ነው የምታረጉት ማለት ነው ምክንያቱም ኮምፒውተር ላይ ያለው ነው እንጂ የእናንተ ድምጽ ስላልሆነ አይ እኔ ደግሞ ድምጽን እንዲሰማ እንፈልጋለሁ ካላችሁም እንደዚሁ ኦን እንደሆነ መተው ትችላላችሁ ከዛም በኋላ ኮምፒውተራችሁ ላይ ትሄዳላችሁ አይ ሚን ቪኤልሲ ላይ ትሄዳላችሁ ከዛም በኋላ ፕሌይ ታረጉታላችሁ ማለት ነው ቪዲዮን ፕሌይ ታረጉታላችሁ ማለት ነው ከዛን አሁን ቪዲዮ መጫወት ይጀምራል ድምጹንም የቪኤልሲ ድምጹንም ከኮምፒውተራችሁ ላይ ኮንትሮልን ይዛችሁ የቀስፋ መልእክት ወደ ላይ አለቷን እሷን ስትነኩት ድምጹ መጨመር ትችላላችሁ ማለት ነው ወይም ደግሞ ወደዚህ ጋር ዝቀብላችሁ ድምጹ ማረክ ትችላላችሁ ድምጹ መጨመር ትችላላችሁ ልክ እዚህ ጋር ሄዶ ሄዶ ልክ እንዳለቀ ድጋሚ አሁንም ሪሳይክል ድጋሚ እንደዚህ ማጫወት ይጀምራል ማለት ነው ቪዲዮ እየሄደ እየሄደ ያለ መጨረሻ ላይ 33 ሰከንዱን እንደጨረሰ ድጋሚ አሁን ተመልሶ ቪዲዮ ማጫወት ይጀምራል ማለት ነው ያው ኦንላይን ላይ ብር መስራት ወይ ደግሞ በኦንላይን ብር መስራት ፈልጋሉ የምትሉ ሰዎች ካላችሁ ማለት ነው ይሄ አንደኛው መንገድ ነው ምክንያቱም ዝናብ እየለቀቁ ቪዲዮ የሚያጫውቱበት አንዱ መንገድ ይሄ ስለሆነ ነው ማለት ነው ሌላ መንገዶች የተለያዩ መንገዶች ካሉ እንግዲህ መረጃ እያጣራሁ መለቀላችሁ ይሆናል ማለት ነው አይ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ እንግዲህ እንደምታዩት ላይቭ እየሄደ ነው ማለት ነው ከምን እየሄደ ማለት ነው ከቪኤልሲ ሳይሆን እየሄደ ያለው ከOBS ስቱዲዮ ነው ምንን ተጠቅሜ ቪኤልሲ ከቪኤልሲ ሶስት ነገሮች ሶሪ ሁለት ነገሮች ተጠቅሜ ነው እዚህ ጋር ማሳያችሁ VLC እና አውዲዮ ሶሪ VLC እና OBS ስቱዲዮ ተጠቅሜ ላይቭ ስትሪም ዩቲዩብ ላይ ገብቼ እያሳየሁ ነው ማለት ነው ስለሆነ በጣም ቀላል ነው ኢዚ ስለሆነ በቀላሉ መጠቀም ትችላላችሁ ማለት ነው እዚህ ጋር እንደምታዩት አቆሟል ማለት ነው እንደምታዩት ወዲያው ነው ያቆመው ነገር ግን እዚች ጋር ኦኬ ብታረጓት ሪሳይክል የምትለውን እሷን ብትነኳት ማለት ነው ኮንቲኒውስሊ ተከታታይ የሆነ ቪዲዮ ይደጋግመዋል ማለት ነው እኔ ግን እዚህ ጋር ምን አድርጌዋለሁ ኦፍ ስላደረኩት ወዲያው ፊኒሽ ብሎ እዚህ ጋር ሳይይ ማለት ነው እዚህ ጋር እንደምታዩት ፊኒሽ ብሎ ጨረስኳል 33 ሰከንዷን ላይቭ ስትሪም ገብቶ ወዲያው አለቀ ነገር ግን ቶሎ እንዳያልቅባችሁ እናንተም ታረጋግጣላችሁ እዚህ ጋር ሪሳይክል ምልክቷን እሷን አንድ ክሊክ ብታረጓት አያልቅ ማለት ነው 24 ሰዓት ኮንቲኒውስሊ መታየት ይጀምራል ማለት ነው አይ ቪዲዮ እንደተወደዳችሁ ተስፋ አደርጋለሁ ፕሊስ ይሄን ቪዲዮ ላይክ ማድረጋችሁን አትርሱ ማለት ነው እንግዲህ ምንድነው አልገባንም እንዴት ነው ብር ማግኘት የሚቻለው ይሄን ስላደረገ እንዴት ነው ብር ማግኘት የሚቻለው ካላችሁ ነግራችኋለሁ ከዚህ በፊት
ቪዲዮ መጀመሪያ ላይ ሲጀምር ይሄ ቪዲዮ ላይ ገባችሁ ይችላል ማለት ነው። ትላንትና የለቀቁት ማለት ነው እዚህ ጋር እንደምታዩት ዋን ዴይ አጎ ነው የሚለው ኤንን ቪዲዮ እዩትና ያሁን ቪዲዮ በተያት ሙሉ ለሙሉ ይገባችኋል ማለት ነው። እንዴት አድርገን ነው በዝናብ ወይ ደግሞ በፕላስቲካን ድንጮች ብር ማግኘት የሚቻለው የሚለው በሙሉ እዚህ ጋር አሳይቻለሁ በዚህ ቪዲዮ። አሁን ዛሬ ያሳያችሁ ቪዲዮ እንደ ተጨማሪ አጋዥ ነው እዚህ ጋር ጋይድ እንዲሆናችሁ ነው ቪዲዮ ሰራሁት ማለት ነው። ቪዲዮውን ፕሊስ ኮድራችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። እንግዲህ እናንተ ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ እሺ። ሰምታችኋል አንተ እዛ ጋር ቆመ መታየን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሳ አንቺን ብትሆኚ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱ።